በቃ ካለማገናዘብ እና ትንሽ ከእድሜ ችግር ይመስለኛል እንደዚህ ያደረገችው። ይቅርታውን እንድትቀበሏት ነው ዛሬ እናንተን ማንገብግብ የጠሯችሁ። ችግር የለውም። ሚናዬ ቤቲና ሩታ በዊና ምክንያት ታረቁ። እንግዲህ ዊና ትልቅ ሰው፣ በጣም ደስ ይላል። ትልቅ ስራ ነው የሰራኸው። እንግዲህ ሰሞኑን በተፈጠረው ችግር ሁለቱን አምጥቶ አስታርቋል ማለት ነው። እጅግ በጣም ደስ ብሎናል። እንኳን ደስ አላችሁ። እንግዲህ ቤቲ በሰራችሁ ስራ ስህተት እንደሆነ ስታቅ ከሩታ እግር ስር ወድቃ በጣም ይቅርታ በመጠየቅ እንግዲህ ደግሞ ደስ የሚል ጥቅስም ስጦታ አበርክታል። ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ይዛ በያላችሁበት። እንግዲህ ዛሬ ትልቅ ስራ ሰርቷል ወንድማችሁ ማለት ነው። እሱ ማን ነው? ዊናይቱ ነው፣ ታውቁታላችሁ። ከነ ሙቪ ጋር የሚሰራው ማለት ነው። በጣም ጥሩ በቃ ስርዓት ያለው እንግዲህ መክሮ ልጅቷን ቤቲን የሰራችው ስራ ስህተት እንደሆነ እና ካለማወቅ አንጻር ከእድሜ አንጻርም እንደሆነ ለእኛ በማስረዳት እና አብርሽን ቀጥሮ አገናኝቶ ተመልካችን በሙሉ ይቅርታ እንድትጠይቅ በተለይ ሩታን ስላስለቀሰቻት ነገሩ እየሰፋ ስለሆነ እዚህ ላይ መቋጨት ስላለብን ሩታ ደግሞ ከሚዲያ እጠፋለሁ ስላለችን ሩታ ደግሞ የሁላችንም ድምቀት ናትና መጥፋት የለባትም። ስለዚህ ቤት ይሄን ያደረገችው ባለማወቅና ከእድሜ አንጻር ነው፣ እባካችሁ ይቅርታ አድርጉላት ብሎ አገናኝቷቸዋል ማለት ነው። እንግዲህ ይህን ተከትሎም ሁለታቸውን አንድ የሚያደርግ ወይም እንዳይለያዩ የሚያደርግ ደስ የሚል እንድጠቅስ ስጦታ አበርክታላቸዋለች። ሩታም እንግዲህ ስሜቷን ገልጻለች ማለት ነው። በዛን ሰዓት ስታለቅስ ምን ተሰምቷት እንደነበረ በጣም እንዳዘነች፣ ራስ ወዳድ መሆኗንም እንዳወቀች ነው የተናገረችው ዛሬ። እና በጣም ደስ የሚል ጊዜ ነበር ያሳለፉት። የእውነት እንግዲህ ባለፈው ቤቲ እንደሰማችሁት ለአብርሽ እወድሃለሁ አፈቅርሃለሁ በሚል መታ ነበር። እንግዲህ ዊና ደግሞ በቃ በጣም ጎበዝ ነው፣ ግን አድናቂው ነኝ ለዊና ማለት ነው። ንግግሩ፣ ስርዓቱ ኢብን እንኳን ለቤቲ በቃ ምንም አላጠፋሽም፣ እንግዲህ ካለማወቅ መሆን ከሌለበት ነገር አድርገሻል፣ ነገር ግን ይቅርታ ብቻ ጠይቂ፣ ምንም አላጠፋሽም ሌላ በማለት ይቅርታ እንድትጠይቅ አድርጓታል። በተለይ ተመልካቾችንም በሙሉ ማለት ነው በጣም የአብርሽ ቤተሰብ እንዳዘነባት፣ ሩታም እንዳዘነችባት፣ ሁሉም ሰው እንዳዘነባት ዊና ተናገረ ማለት ነው። እውነት ነው። ጠቅላላ ዩቱቡ በሙሉ በቤት ያላዘነ የለም። ቲክቶክ ላይም እየተጣሉ እየተባሉ ነበር። እንግዲህ አብርሽ ደግሞ ለእኔ ችግር የለውም ኤፍሬም ራሱን እኔን ይቅርታ ሲጠይቀኝ ሩታን ይቅርታ ጠይቅ እንጂ እኛማ ነገ ጧት የምንገናኝ ሰዎች ነበረ ብሎ ነበረ። ዛሬም እንግዲህ ሩታን ይቅርታ ትጠይቅ እያወቀች ሁሉን ነገር እያወቀች ይሄን በማድረጉ ሩታን አስለክሳታለች። ስለዚህ ሩታን ይቅርታ ትጠይቅ እኔ ጋር ችግር የለም በማለት እንግዲህ ከሩታ ከእግሯ ስር ወድቃ ይቅርታ ብላለች። ሩታም ይቅርታዋን ተቀብላለች። በወቅቱ ግን ሩታ በጣም እንደተናደደች እና እንዴት ቃል ኪዳን መኖራችን እያወቀች ከፍቅርም አልፎ ሌላ ህይወት ጀምረን እያለ ይሄን ሁሉ ነገር እያወቀች ራስ ወዳድ ብቻ ራሷን በመመልከት የራሷን ስሜት ብቻ በማዳመጥ እንዴት ይህን ታደርጋለች ብዬ አዝኜባት ነበር። ቢሆንም ግን አሁን በቃ ይቅርታ አድርጌላታለሁ በማለት ለተመልካች አድርሳለች ማለት ነው። እውነት ለመናገር ከቤቲ በላይ ዊና ነው በቃ ማለት ይቅርታ እንደመጠየቅ ብሎ በመሀል ገብቶ እንደዚህ ሰላም ሊያወርድ የቻለው እና አመጣጡ ስርዓቱ ምኑ ደስ በሚል ሁኔታ ነው ያገናኛቸው። ሩታ ግን ስትመጣ የታችኋታለ ከላይ ከላይ እየተነፈሰች ነው የመጣችው። አብርሽም ምንም ቁጭቱ አልወጣላትም። ስለዚህ መናገር ያለባትን ነገር ትናገር፣ እኔ ጋር ምንም ችግር የለውም፣ እሷን ነው ያስለቀሰቻት ያስቀየመቻት በማለት ሩታ እንግዲህ የነበረውን ስሜት በዛን ሰዓት ምን ያህል ከፍቷት እንደነበረ ተናግራለች። ሁኔታውንም ዊና አስረድቷል። ዊና በዝርዝር አስረድቷል።
ልጅ እንግዲህ ቤቲም ይህን ነገር ያደረግኩት በቃ የራሴን ስሜት ብቻ ተከትዬ ነው። ስለ እነሱም ሳላስብ ይሄ ይፈጠራል ብዬ አላሰብኩም። የሰው ሕይወትም ይበጠበጣል ብዬ አላሰብኩም። ነገር ግን የሰው ሕይወት ስለበጠበጥኩ በጣም ይቅርታ ያድርጉልኝ ብላ በተመልካች ፊት ይቅርታ ጠይቃለች ማለት ነው። ሩታም እንግዲህ ይቅርታዋን በመቀበል ይኸው ተቃቅፈዋል ማለት ነው። ከምንም በላይ ዊና ደስ ብሎታል፣ ሰላም ስለወረደ ማለት ነው። ሩታም እንግዲህ ፈገግ ብላለች ዛሬ ማለት ነው። ደስ ብሏቸዋል። ግን እዚህ ጋር እንዴት ተመለከትኩት አለ ቤቲ ማለት ነው። ቤቲ እውነት ግን አብረሽን ታፈቅረዋለች እንዴ? ዛሬ ራሱ አንዳንዴ እንባ ይመጣባታል ማለት ነው። ስታወራ ስጦታም ስትሰጥ የሆነም ስትናገር ለማልቀስ እየሞከረች ነው። የኔ እናት የእውነት አፍቅረሽው ከሆነ ከባድ ነው። ፍቅር እኮ እንዴት ነው ትዳርም ያፈርሳል። የእውነት በትዳር መሀል ገብተን እኮ የሰው ትዳርም እናፈርሳለን። አንዳንዴ እንደዚህ በአይነ ፍቅር ይገባል ምናምን እና ከባድ ነው። እና ዊና በጣም ነው የገረመው። ብዙ የሩታ ተመልካች የአብርሽ ተመልካች እንዳዘነ ጠቅላላ ዩቱበሮች እንደተቆጡ እንዲሁም ደግሞ አልፎም ተርፎም እንደምታውቁት ከቤተሰብም ስለደረሰ ነገሩ እዚህ ላይ መቋጨት አለበት ብሏል ዊና ማለት ነው። በጣም ጎበዝ ነው የእውነት በጣም ጎበዝ። እንግዲህ ነገሩ እውነትና ውሸት መሆኑን እነሱ ነው የሚያውቁት። ለእኛ ለተመልካች ግን ዊና በጣም ጥሩ ስራ ነው የሰራው። ምን አለ አብርሽ፣ ትንንሽ ነገሮች የምናደርጋቸው እየሰፉ እዚህ ደረጃ ላይ ይደርሳሉ እና ዛሬ እዚህ ላይ ማብቃት አለበት። እሷን በጣም ብዙ ሰው አሳዝናለች። ቤቲ ብዙ ሰው አዝኖባታል። ሩታንም አስለቅሳለች፣ አስከፍታለች። በጣም ያስለቀሰችው የጎዳችው እሷን ነው። ስለዚህ ሁላችሁም ይቅርታ በሏት በተመልካች ፊት ብሎ ሁሉንም ይቅርታ ጠይቋል ማለት ነው። እሱ ራሱ በራሱ እንዳታሳፍሩኝ ይቅርታዋን ተቀበሏት ብሎ ለቤቲ ማለት ነው። ቤቲ እንግዲህ ይህን ነገር ለወደፊትስ ምን ታያለሽ ስትባል፣ ለእኔ እግዚአብሔር ያለው ከአብርሽ የተሻለ ህይወት ሊሰጠኝ ይችላል፣ ግን ትምህርት ሊሆን ይችላል አለች። እንግዲህ አንዳንዴ ፕራንክ ነው ብላችሁ ስትጠራጠሩ እንደዚህ በዚህ ትገባላችሁ ማለት ነው። ከእኔ ብዙ ሰው ይማራል አለች። ለምን ስሜታችን ብቻ መከተል የለብንም፣ የሰው ትዳር ማፍረሳችንም ማየት ማስተዋል አለብን የሚለው መሰመር አለበት ብላ አልፋለች ማለት ነው። ይህንን ነው ያስተላለፈችው ማለት ነው። እንግዲህ ደስ የሚል ጥቅስ ሳታለች ማለት ነው ለሩታና ላብርሽ። ዊናም ደስ ብሎታል በመሀላቸው ገብቶ። እንግዲህ ትናንትና ጠርቷት ብዙ አውርቷት ብዙ መክሯት ይቅርታ እንድትጠይቅ አሳምኗት፣ ዛሬም አብርሽና ሩታንም ጠርቶ እንግዲህ ሩታ ክላስ ነበራት መሰል ከክላስ ማስወጥቼ ነው ያለ እና ሁለቱም በማገናኘት አስታርቋቸዋል። ስለዚህ ስለ ቤቲና ሩታ ከዚህ በኋላ አይወራም ማለት ነው። ነገሩ እዚህ ጋር ተቋጨ። በጣም ደስ ይላል። ሩታም እንግዲህ ዛሬ ፈገግ ብላለች ከልቧ። ያው በሁኔታውም አኩርፋ ቢሆንም በጣም እንዳኮረፈች በጣም እንደተቀየመች ነው አብርሽ የተናገረ። እንግዲህ ምክንያቱም ከፊቷ ላይ ይነበባል። ስትመጣ የእውነት በጣም እንዴት ነው ኮስተር ብላን የመጣችው ሩታና፣ ከመጣች በኋላ ይቅርታ ከተጠየቀች በኋላ ፈገግ ብላለች። በእርግጥ ሁኔታው ትንሽ ያናድዳል። እውነትም ይሆን አይሆን አሁን እኮ በመሀል ሩታ በማታውቀው ነገር እንደዚህ ስትሆን እውነት ሊመስላት ይችላል። ኢቭን ፕራንክም ቢሆን እኮ ለሩታ እውነት ሊመስላት ይችላል በጊዜው ማለት ነው። እና ብቻ ከባድ ነው። እንግዲህ ሰላም ወርዷል ማለት ነው። በጣም በጣም ሊመሰገንና የሚገባው ዊና ነው የእውነት በመሀል ገብቶ እንደዚህ ማስታረቁ። ቤቲንም አንትን ብሎ መክረው ምን ብሎ እንዲሁም ደግሞ በቃ እሷ የማትጎዳበትን መንገድ ምን ማድረግ እንዳለባት መክሯታል። በጣም ማለት ነው እንግዲህ ዝግ ብላ ይቅርታ ጠይቃለች እነ ሩታ እና አብርሽ ማለት ነው። አብርሽ እኔ ጋ ችግር የለም ብቻ ሩታን ይቅርታ ተጠይቃት በማለት ለእሷ ሰጥቷል ማለት ነው። እንግዲህ በዚህ ነው የጨረሱት። ደስ ይላል። ሩታ ሳቅ ብላ ፈገግ ብላለች ማለት ነው። እንትና ግን ቤቲ ግን እንደ ከፋት ነው። እኔ እንዴት እንደሆነ አልገባኝም። ስሬስ ሆና ነው የመጣችው። ኢቨን እንኳን ስጦታ ስሰጥ ብቻ ነው ፈገግ ያለችው። አንዳንዴ እምባሁን ላይ ይታይባታል። እውነት እንግዲህ ያው ባለትዳር ስለሆኑ ወይም ፍቅረኛሞች ስለሆኑ በመሀላቸው እንግዲህ ያለሽን ፍቅር እንደ መከራት ዊና ማለት ነው አብርሽን ለመርሳት ሞክሪ። አብርሽ ያንቺ ሳይሆን
ሩታ ብቻ ነው። ስለዚህ አብርሽን ከጭንቅላት ሻስ ወጮ በማለት መክሯታል ማለት ነው፣ ወይና ማለት ነው። ስለዚህ ቤትዬ እንግዲህ ፈጣሪ ከአንቺ ጋር ይሁን። አፍቀረሽውም ከሆነ ለአንቺ ያለውን እግዚአብሔር ደግሞ እንዲሰጥ ነው።